من يعال አልገም ሀገረ ምን ጎበዝ ነው ግን ካምፕ አርጋን ይጣበቀችው መሪ ለይተኝታ ፈርቶሻል ገብቶሻል አይጻለ ነው ያላ ነገር አሁን ሰው አለ መሰለኝ ዲጂ ክንጆታ ዲጂ ከፈት ፊስ አለ ህሩ ለክ ጋብዘን ትክለን ጋብዘን ደስ ይለናል ጆንዬ ከፍቷል መሰለኝ ካልከፈትክ ሌላ ሰው ላስገባ ዌስት እንዳይሆንብክ ጄኒ እኔ ነኝ ልክፈታችሁ አንቺ ነሽ ሸምቸምሽ ቴንክስ ፎር ኮሊንግ ቢቢ ታፕ ነኝ ልክፈታል ከፍቻለሁ ኦኬ እሺ ልክፈታል በቃ ከከፍ ቆይ እንትና አልፋ ከፍቶ እንዳይሆን እኮ ብዬ ነው ቆይ ልክ የአንተን ኮመንት ላነበው ስዞር ማለት ነው እሱ ኦልሬዲ ቆይ ልክፈት ብሎ ወጣ በቃ የከፈተ አይመስለኝም በቃ ክፈች በቃ ሊቪክ ዶስ አርጊ ሌትስ ጎ አቢኒ ናሁም ቴንክ ዩ ፎር ደ ጊፍት ቴንክስ ፉሉ ስላረጋችሁኝ እኔ እንደ ጊፍት ነው የምቆጥረው ሞዴሬተሮቼ ቀልድ አይደሉም እና ስድብ ምናምን አይቻልም ምን ይልክልኛል ቸምቸምሽ ቴንክስ ፎር ፎሎ ይኸው ምግቡ ቻት ይኸው ኖት ላይ ልጻፍላችሁ 65 7 ቸምቸምሽ ቴንክስ ፎር ፎሎ ቢቢ 9 አምስት ስድስት ሰባት ሌትስ ጎ ቻት ሚገርም ጭዊ ምንጮት ይመስለኛል ሊቨርፑል አይ ሊቨርፑል ይ ልታጡት እኮ ነው ሄርገን ክሎፕ በቃ ሊወጣ ነው እኮ ከሊቨርፑል ሰማችሁ አይደል ቦምባ ክላት አስባለው ደብሊው አይን ግን እንዴት ነው እኔ እንጃ ካለ ክሎፕ ግን ኳስ የሚደብር ይመስለኛል ቻርጅ የሚያረጋት ነገር አለቻ ዲቻርጅ አርጎ በቃ የሆነ ኒንጃ ኳስ እንደወድ ያደረገኝ እሱ ነው እውነት ለመናገር ማለት ነው አይጀስ ላብህም ማለት ነው ቸምቸምሽ ቴንክስ ፎር የሆነ ቻርጅ ያደርግና ግን የሆነ መውጣት የለበትም ፎርትናይት ነገ አለን ዳዊትዬ ዳዋንቶስ ነገሩ ማለን አፕዴት አስጀምሬው ነው ይሄደ ነው ለዛ ላይክ እያረጋችሁ ጋይስ አርአይፒ ፉፉ የሚባል ልጅ መጥቷል ዛረብ ዱድ መጥቷል ይሄ ልጅ ጎበዝ ነው እኮ ቸምቸምሽ ቴንክስ ፎር ፎሎዊንግ 3.4 አሪፍ ከኔ እኩል ናት ገብቷል ካላብ ምን አረኩት መሰለ የኔ ፒሲ በጣም ክራሽ ያረጋ አስቸገረኝ ይሄኛው እና እንዴት አሪፍ ዘዴ ያገኘሁት እኔ እንጃ ቪዲዮ ልሰራበት ነበር ግን እዚሁ ልንገራችሁ ወይ ነገርና ቪዲዮ ሰራበታል ፓወር ሴቲንግ ውስጥ ትገቡና ማለት ነው ያው እኔ ላፕቶፕ ነው ያለኝ እናንተም ከተቀማችሁ ድንገት ፓወር ሴቲንግ ውስጥ ትገቡና ግራፊክስ ካርዳችሁን ማለት ነው ላይክ ምንም አሁን ግራፊክስ ካርዱ ምንም ሳትጠቀሙትም ዜሮ ይላል ስትጠቀሙት ደግሞ መቶ ይላል ገብቷቸዋል እና ልክ በዛ መሀል ነው ጌሙ ክራሽ የሚያደርግ ልክ ዜሮ ሲሆንበት ግራፊክስ የለውም ብሎ ክራሽ ያደርገዋል ያንን ጌም ማለት ነው እና ክራሹን የሚያስተካክልላችሁ ልክ ግራፊክሱንም ባትጠቀሙትም ቢያንስ 50% ከፍ አድርጉት ፓወር ኦፕሽን ውስጥ ገብታችሁ ማለት ነው ከታች ቲኳን ወደሌት ነው ፓወር ኦፕሽን ውስጥ ታስተካክሉት አይ ቲንክ እንደዛ ነው የተስተካከልን 90% አረኩትና ጌሙን ባልጫወት ክራሽ አያደርግም ቲም ናይን ሃከር አለ ጋይስ ቻት ሃከር አለ ቻት ቲም ናይን ውስጥ ኦ ጉዳቹ ፈላ ቲኤን ቲኑ ምናም የሚባሉ ክላኖች መጥቷል ፒስ 4 ኢዝ $350 ኢዝ ኢት ወርዝ ኢት ብሮ ያስ ኖ 150
አሁን እንደ አሁን 350 ዶላር እኮ ማለት ነው ምን መሰለክ you can like የሆነ ትንሽ ብር ጨምረክ ትንሽ ብር ጨምረክ you can like አለ አይደለ PS5 መግዛት ይችላልና በPS5 ብዬ ነው የምገርመህ Tom Clancy ሲጅ አልጫወትም እኔ ግን በጣም ከባድ ጌም ነው ቻምቻምሽ ቴንክስ ፎር ፎሎዊንግ ቢቢ ዘ ቦይ ቴንክስ ፎር ዘ ፎሎ ማን ታብታብ እያረጋችሁ ጋይስ ቢያንስ 10 ኪን ንግባ እስቲ ጨዋታ ሳይጀምር 12 ሰከንድ አለ ሁላችሁም ታብታብ ታረጉ 10 ኪን ደርሳል ሃይ ሲጅ ከባድ ጌም ጌም ዩር ፎር ናይት ና Okay, the captain Silsa, the captain Silsa. K Brown, thanks for the follow. Abraham Rich and the Nishling moderator yetekotta nu. በአጠቃላይ የቲክቶክ ቪዲዮ ሰራላችኋለሁ ቃላብ የቲክቶክንም ፎሎ ማድረግ ዳትረሱ ቲክቶክ ላይ ያላችሁ ደግሞ ሰዎች ዩቲዩብ ላይም ላይቭ ነኝ ያው የዩቲዩብ ካሜራና ኳሊቲ በጣም ይለያል ናሁም ማቲ ሊያት ቶፕ ጂ ማቲ ቻምሽ ቴንክስ ፎር ፎሎዊንግ ቢቢ ሙሴ ሙስሙሴ ቻምሽ ቴንክስ ፎር ፎሎዊንግ ቢቢ ባርኮት እንጨታለን Yabsira thanks for the share I like you and thank you David the big love man PS5 ከአማዞን ምንድን ብትገዙት ከአማዞን ላይ አሪፍ ነው it's like $500 skin like እኛ ሀገር ማምጣቱ ብናም በጣም አዛ ነው ማለት ነው እሱንም የሚያስጠላው ነገር አው ማጭ ኒማር ይባል ልጅ አለ ስንት ቁጥር ላይ ነው እኔው ኒማርን ነው የተባልኩኝ ነው እሺ ኒማር ጎበዝ ነው ከዚህስ ጎበዝ ሰው አለ ዋት የሚያስብል ሰው ረዝ ራይስ ሲአር 7 አለ ይሄንን ነው ማየት ያለብን ጋይስ የራይስ ክላኖች እኮ ከባድ ናቸው ቻት እኛ ሀገር ላይ አሁን እንጃ ባታስልክ መክራለሁ እጅ ነው አረጌ ነው ናሁም ስድ ነው ናሁም ወይኔ ናሁማችን ማድጆ አለች እሷም ጎበዝ ናት እና እቃ ባታስልኩ አሪፍ ነው ከአማዞን ላይ ጋይስ ትጎዳላችሁ ሀምዛ ቻምቻምሽ ሃከር ማን ነው ሃከሩ ማርጆ ሙሴ ድራገን ኒንጃ ፐብጂ እግር ብላ ኢረር ቲንክስ ፎር ዘ ሼር ቻምቻምሽ ቲንክስ ፎር ፎሎዊንግ ቢቢ ኢስማኤል ሪካርድ ማን ነው ሃከር ያላት ቻምሽ ቴንክስ ፎር ፎር ራሴ ነው ካለች ቆይ እስቲ እናያታለን አንዲቺ ማርጆ ሊያት ሁሉ ላይቭ ላይ የሚያገረጣኝ ልጅ ነው